فسارك اما املاك اما املاك عسيم بسارك በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የነቢያት የሐዋርያት አምላክ የአብርሃም ሥላሴ ስም ይክበር ይመስገን። ሸሩ መድኃኔ ዓለም መድኃኒታችን ሕይወታችን ኢየሱስ ክርስቶስ ከዘላለም ሞት ነፃ ያወጣህን ስምህ ይክበር ይመስገን። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት የከበራችሁ የሥላሴ የክብራቸው የፈቃዳቸው የትእዛዛቸው አገልጋዮች የእኛም ተራዳዮች አማላጆች ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን እናቶቻችን ነቢያት ሐዋርያት ሰማዕታት ቅዱሳን ሁሉ ስማችሁ ይክበር ይመስገን አሜን። የእግዚአብሔርም የድንግልም ቤተሰቦች የኢትዮጵያ ዓለም ብርሃን ቤተሰቦች የእግዚአብሔርም የድንግልም የስስት ልጆች እንደምን ሰነበታችሁ? ሸሩ መድኃኔ ዓለም ድንግል ስማቸው የተመሰገነ ይሁን። ከዚህ ሰዓት ደርሰናል። ዛሬ መደበኛ ትምህርት አይደለም የምንማረው። ዛሬ የምናደርስላችሁ ምናልባትም አንዳንዶቻችሁ ትረዱ ይሆናል፣ አንዳንዶቻችሁም ድንገተኛ ሊሆንባችሁ ይችላል። ይሁንና ዛሬ ታላቅ መልእክት እናስተላልፋለን። መልእክት 10 በሚል የተዘጋጀ ፈቃድ እግዚአብሔር ያረፈበትን መልእክት እናስተላልፋለን። ስለዚህ ወደ መልእክቱ ንባብ ከመሄድ በፊት ባንክሮ በትህትና የምነግራችሁ የመልእክት ለሁሉም ያዳም ዘር የሚደርስ መሆኑን አውቃችሁ ሁሉም እንዲሰማው ሁሉም እንዲያውቀው ሁሉም እንዲረዳው ባላችሁ መንገድ ሁሉ እንድታደርሱ አደራ አላለሁ። መልእክት 10 ጥር 7 ቀን 2015 ዓመተ ምህረት ከኢትዮጵያ የዓለም ብርሃናዊ መንግስት በአብርሃሙ ሥላሴ ፈቃድ የወጣ መልእክት መልእክት 10 በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለሙ ገዢ ለ17 ዓመታት እንደ እግዚአብሔር ፈቃድ ጊዜያቸውን ጠብቀው
ለመላው ያዳም ዘር ሲገለጡ የቆይቱን ከአብርሃሙ ስላሴ ስትንፋስ የወጡትን መልእክታት በህዳር 7 ቀን 1998 ዓመተ ምህረት የወጣ የመጀመሪያው መልእክት ግንቦት 27 ቀን 2000 ዓመተ ምህረት የወጣ ሁለተኛ መልእክት መጋቢት 19 ቀን 2001 ዓመተ ምህረት የወጣ ሶስተኛ መልእክት መስከረም 21 ቀን 2004 ዓመተ ምህረት የወጣ አምስተኛ መልእክት እንዲሁም በኢህአዴግ መንግሥት ስንብትና ስለ ኢትዮጵያ ተዋሕዶ ኦርቶዶክስና ስለ መንግሥት ጥፋትና ቅጣት የገለጸውን አራተኛ መልእክት ስድስተኛ መልእክት ደግሞ ስለ መልእክት ሰባት ሕግጋተ ሥላሴ መታወጅን ብቻ የገለጸ በመሆኑ ዛሬ ባናነሳውም ወደፊት ለትንሣኤው ባለቤቶች ብቻ የሚገለጽ ይሆናል። ታኅሳስ 21 ቀን 2011 ዓመተ ምሕረት የወጣ ስምንተኛ መልእክት በመጨረሻም ታኅሳስ 21 ቀን 2013 ዓመተ ምሕረት የወጣ ዘጠነኛ መልእክት እኒህ ሁሉ መልእክቶች ሰምተሃቸዋል። በተለይ በዚህ በዘጠነኛ መልእክት ውስጥ በዋነኛነት የታወጀውን የአስቸኳይ ጊዜ አዋጅ ሁለት ዓመት ጊዜ ሰጥቶ የጠበቀህን አዋጅ ጉዳይ ባትለውም ደንግጠህን ሳባት ገባም የተሰጠህን እድል ንቀህ በትዕቢት ብትዘልቅም ዛሬ ሁሉም አለቀና ትዕግሥቱም ጥንፍፍ ብሎ በማብቃቱ ሙሉ በሙሉ አዋጁ በመላው ዓለም ሁሉ በተግባር ላይ እንዲውል ትዕዛዝ የወረደና ለፈጻሚዎች መድረሱን ዛሬም ልታውቅ እንወዳለን። የቁርጡም ጊዜ ደርሶልሃልና እነዚህን ሁሉ መልእክቶች እንዲሁም ለሁሉም ያዳም ዘር የተላኩ ደብዳቤዎች ከዚህም አልፎ ለሶስት ዓመታት በተለያዩ ጊዜዎች የወጡ መግለጫዎች መካሪዎች፣ አስተማሪዎች፣ ወቃሾች እየመጣ ያለውን በየጊዜው ሊስተዋል የሚገባቸውን ለቤተሰቦቻችን እውነትን ለሚረዱ ሁሉ የገለጽናቸውን መሠረት ያደረገ የተሰጠውን የንስሐ ጊዜና ዕድል መጠቀም መረዳትና መመለስ ያልቻለ መላ ያዳም ዘር በሙሉ በመጨረሻ የተጠቃለለውን ከፊቱ የደረሰውን ከእግዚአብሔር የተወሰነውን የታዘዘውን ወደ አፈጻጸምም የተሸጋገረውን ብርቱ እርምጃ ምድር ከተፈጠረ ጀምሮ ያላየችውን የሥላሴ የቁጣ ፍሰት ከፊትህ መድረሱን ለመግለጥና ለማሳወቅ የመጣ መልእክት ነው። በዚህ መልእክት ውስጥና ተመለስ፣ ንስሐ ግባ፣ አትግባ የሚባልበት እሰጥ አገባ ዘመን ተጠናቆ አልፏል። ዛሬ ከፊትህ የተሰደረው የቁጣ ፍሰት ግን በቃ በእግዚአብሔር የምሕረት መዝገብ ውስጥ የሌለውን ሁሉ እንደተሸከምከው እጣህና ፍርድ የሚፈጸምብን እንድታውቅ ማድረግ ብቻ ነው። በተለይ መልእክት አንድን፣ መልእክት ሁለትን፣ መልእክት ሦስትን፣ መልእክት አምስትን፣ መልእክት ስምንትን፣ ከሁሉም በላይ በመልእክት ዘጠኝ የታወጀውን አስቸኳይ ጊዜ አዋጅን ወደ ተግባር እንዲቀይር ወደ አፈጻጸም እንዲሸጋገር የታዘዘበት በመልእክት ስምንትም በመልእክት አምስትም በመልእክት ሦስትም በመልእክቶች አንድና ሁለትም የተገለጹት ፍርዶች ሁሉ በእግዚአብሔር እንደተወሰነላቸው ያፈጻጸም አግባብ ዛሬ ወደ ተግባር በመቀየር አንተን ያዳም ዘርን በምድር ያለህን ዕጣ ፈንታ ፈጽመውብህ መዝገብህንም